ከረማችሁ ሁላችሁንም የሁላችን ጌታ በሆነው በጌታ በኢየሱስ ክርስቶስም ሰላም ላችኋለሁ ያው ይፈቀድልኛል የኔ የተለመደ ስለሆነ ኮቱን አድርግ ያትቻለ ኮቱን እንዳወልቅ ይፈቀድልኝ ነፃነት እንዲሰጠኝ ማለት ነው እግዚአብሔር የማስቀን ስለሰጠን ስለዚህ እድል እንዲህ ደግሞ መሰባሰብ ስለሆነልን ያለ ማስክ ፈቃድ ኑሮ ማለት ነው ማስክ አድርገን የመጣት ሰውልቃይታችሁ ሊሆን ይችላል ስለዚህ ማስክ ማድረግ ፓስተር እንዳለው ችግር የለው ግን እድሉ እግዚአብሔር ሰጥቶ ለዚህ ስላበቀን እግዚአብሔር ይመስገን ብዙ ተብሏል እዛ ላይ የሚጨምረው ነገር የለኝም ግን ያው ኮቪድ ሲጀምር የነበረውን ነገር የዛ ሁለት ዓመት እናስታውሳለን ብዙ ሰው እንዴት ፓኒክ እንዳደረገ ሁላችንም ማለት ነው ከቤት ሳምንትም አስራ አምስት ቀንም ሁሉ ያልወጣ ሰው እንዳለ አስባለው ሰምቻለው አቃለው እኔንም ጭምር ማለት ነው እንግዲህ ምን እና የፈራንበት ሰዎች በየቦታው ሞቱ ሲባል ይሄ ነገር በየቤቱ ይመጣል ተብሎ የተባለበት ያው የነበረውን ነገር ሰዎች ስለሆን እንረሳዋለን ግን የዛን ጊዜ የነበረውን ነገር ስናስብ ዛሬን ምናይ መሆኑ እርግጠኛ አልነበርንም ከእግዚአብሔር ቸርነት የተነሳ እንጂ ስለዚህ እግዚአብሔር ይመስገን ዛሬና አየን አይደል ዛሬ እንደዚህ መሰብሰብ ሆነልን በእርግጥ የዛሬው ቀን እንደማካፍል ሳስብ በጣም ምንድነው ይባለው ውስጣችሁ ባለው መልእክት መካከልና ከሁኔታው ጋር እንዳንዴ የማይር ሲመስላችሁ ግራ ይገባችኋላል እኔ እስከ ትላንትና ማታዜ ፕሮግራም እስከነበረው ጊዜው ሰዓት ድረስ መልእክቱ ጽፌ የጨረሽ እንኳን እርግጠኛ አልነበርኩም ና ትላንትና እዚህ በነበረው ፕሮግራም ወደ ውስጤ በዛው የሚያጸና ነገር ስለመጣ ያን ቃል አካፍላችኋለሁ ግን እድሉ ስለተሰጠኝ ዛሬ ኔው ስለወንክ ሰባኪው ስለ ራሴ ጌታ ያደረገልኝም በጥቂቱ ባልነግራችሁ ክብር አይደለም ክብሩንም የጌታንም ክብር እንደወሰድኩ እንዳላስብ በዚሁ በእግዚአብሔር ህዝብ ፊት ልናገር በጣም ብሪፍ እንትኖስጄ ማለት ነው ስለምታቁጥ ከአመጣጣችን እዚህ ያለውን በፊት ያለውን ተናገር ያለው እግዚአብሔር ያደረገልን እንቸርነት ግን ደግሞ ባለፉት ሁለት አመት ያው እግዚአብሔር ያደረገልኝን እንደኔ እንደ ቤተሰብ ያደረገልኝን በጥቂቱ ልናገር እና ከዛ ወደ መልክቴ የገባለሁ ከተቻለ አያይዘዋለሁ ማለት ነው ባለፈው ተነግሯል ትምርት እየጨርሻለሁ ከስራ ጋ በጣም ቀላል አልነበረም ልቶ ሁሉ አስቤ አናት ላይ ደርሶ ፕሮጀክት ስለነበር የቀረው እንዴት ይሻላል ለልጆቼም ጥሩ ምስክርነት አይሆንም ሁለተኛ ማስተርሴ ነው የምሰራው ብዙ በዚህኛው ማስተርስ አይደለም ያስኩት ግን ለልጆቼ ጥሩ ምስክርነት አይሆንም ከዛ በቤተክርስቲያን ልጆችንም እንኳን አድቫይዝ ማድረግ ቢገባኝ ጥሩ ምስክርነት አይሆንም ብዬ በጣም ታግዬ ጌታ ረዳኝና አለቀ እግዚአብሔር ይመስገን ሁለተኛው እኔ ያው ታውቃላችሁ ምሰራው ካናዳ አይደለም ሌላ ሀገር ነው ምሰራው ለዩስ ላለ ካምፓኒ ነው ምሰራው ድርጅት ስለዚህ በኮቪድ ጊዜ የተፈጠረውን ነገር ታውቃላችሁ ሚሊዮኖች ስራ እንደለቀቁ የራሳቸው ሀገር ዘጎች ማለት ያው መስፈርት ማለት ይገባቸዋል የሚባሉ ስለዚህ ዚሆኜ ክሌም አላደርግም ይገባኛል ብዬ ማለት ነው ስለዚህ ምናልባት የመጀመሪያው መቀነስ ካለበት መቀነስ በራሴ ድምዳሜ እኔ ወንዶንኩኛ ቃለው እና ግን እግዚአብሔር በዛ ውስጥ ሁሉ አሳልፎ ሰዎች ሲወጡ ምን እኔ ቁጭ ብዬ ከዛ ሱ ብቻ አይደለም በኮቪድ ጊዜ ደግሞ ከአፓርትመንት ወቶ ቤት መግዛት አስቡ ማለት አንሰርተኒቲ ሁሉ እያለ እግዚአብሔር በዛ ውስጥ ሁሉ አልፎ እግዚአብሔር ቤት እንሰራልን ሌላ ደግሞ ተጨማሪ ሆልሞስ ከኔ ጋር አራት ዓመት የቆየ ህመም ለመጀመሪያ ጊዜ ማለት በህይወት የመጀመሪያ ጊዜ በኦፕሬሽን በፕሮሲጀር ሲሰራልኝ የሆኑ የዚህ ጊዜ ነው እስከ ዛሬ ፎርሙስም ሆላ በቀላሉ የለ ኑሮኛ ቅም እያልኩ ደግሞ ለው ከዚህ በኋላ እንደዛ ልሆና ማለት ነው ግን እግዚአብሔር በዛ በከፋ ጊዜ በሚባል ጊዜ እግዚአብሔር ቸልነትን አደረገልኝ በጤና በህይወት ኖረን ለዚህ በቅተናል የእናንተም እንደዛ እድል ቢሰጣችሁ ብዙ የምትሉት ነገር እንዳለ ያውቃለሁ ስለዚህ እግዚአብሔር ይመስገን እግዚአብሔር ቸን ነው እግዚአብሔር ረድቶናል ሁላችንንም ማለት ነው እግዚአብሔር ይመስገን ን ግን አሁን ሳስብ ጌታን በብዙ እንባርከዋለን በመዝሙር በቃላቶቻችን ብዙ ብለነዋል እና ትክክል ነው ይገባዋል አይደል ይገባዋል ቢሆንም ባይሆንም ይገባዋል እሱ አምላክ ስለሆነ እሱ ጌታ ስለሆነ አዳኛችን ስለሆነ ይገባዋል በምድር የሆነው የምንላቸው ነገሮች መልካም ናቸው እግዚአብሔርን እስካከበሩ ድረስ ግን እውነት ነው ከዛ የበለጠ የከበረ ነገር ሆኖልናል በምንም የማናገኘው በአመጣጣችን በእድገታችን በዘራችን በአቅማችን በጉልበታችን የማናገኘው የሚደንቅ በሌላ የማይሰጥ በክርስቶስ ካልሆነ በስተቀር ህይወት ተሰጥቶናል አይደል ስለዚህ እውነት ነው እግዚአብሔር ይገባዋል በአንደበታችን በዝማሪያችን ሰው ይገባዋል ከዛ ያለፈስ ምን አለ ልንለው የምንችለው ማለት እንዴት እናመስክ እናመስግነው ስንል አንዳንዴ ቃላቶች ያጡናል ሲባል መዝሙር ላይ እንሰማልናል ቃላት አጣውልህ ማለት ያው እንግዲህ በሆን በዛ ሞመንት ያሰው የሚለው ነገር ሲያጣ የሚለው አባባሎች ናቸው ግን ይህንን እያሰብኩኝም ጭምር አንዱ እግዚአብሔርን ተመስገን የምንልበት መንገድ ምንድን ነው እያልኩኝ ሳስብ ግን ያው ታቃላችሁ እኔ በምሳሌ መጀመር ደስ ይለኛል ወይም ከማቃው ከራሴ ወይ ደግሞ ከሌላ ማለት ነው ስለዚህ በዛ ልጀምር እኔ የራሴ ልጀምር ከራሴ ማለት ነው በጣም ልጅ ያለው እነዛ እንደሚሮጡት ልጆች አባቴን አውቶቡስ ግዛልኝ ይለው ነበር የምር ነው ደግሞ የሚጠይቀ የነበረው የሆነ ማለት መጠየቅ ሳይሆን አውቶቡሱን ቤት እንደሚያመጣው አስቤ ማለት ነው እና አስቦ ማለት በእኔ ወደኋላ ኋላ አውቶቡስ አንድ ወላጅ ሲገዛ ይገዛ ይቻላል ግን ያው እሱ ባለሙያ ስለሆነ ያንን አይነት ነገር አልነበረውም ግን ሁሌ በመጣ ቁጥር አውቶቡስ ና እሱ ሲመጣ ከስራ አውቶቡስ እንደሚያመጣ አስብ ነበር ቤት ማለት አውቶቡስ ልጆች የሚጫወቱበት ሰው ሪል አውቶቡሱ ማለት ነው አዲስ አበባ ውስጥ እና ይሄ ነገር አውቶቡስ ለመግዛት የሚያስፈልገውን ነገር በዛ እድሜ ማቀው ነገር የለኝም ቢመጣ የቱ ጋር እንደሚቆም እንዴት ማነች እንደሚደረግ ማን እንደሚነዳው ማለት የአይነት ነገር ምንም አይነት ግምቱ የለኝም ግን የእኔ ጥያቄ የነበረው ያ ነገር ያስፈልገኛል ነው ስለዚህ በልጅነት በልጅነት አይምሮ በዛ እሳቤ እና ሪዝን የማድረግ አቅም ብደው የምችለው ነገር ያ ማለት አባቴም የተቀየመ አይመስለኝም ብሉ አውረተንም አናቅም ግን ሁልጊዜ ያስበው ነበረ በኋላ ያደግኩኝ ስመጣ አደለም አውቶቡስ ቀርቶ ልጅን ትምህርት ቤት መላክ በራሱ ትልቅ ነገር እንደሆነ እየገባኝ የእድሜ እየጨመረ ሲመጣ አሁንም እንደዛው እየጨመረ ሲመጣ ማለት ሪዝን ውት ያንን በልጅነት የማስበውን ነገር እተኩትእየተውኩት ከዛ በኋላ የትኛውም ነገር ከባድ እንደሆነ ምክንያቱም የዛን ጊዜ ቢኖረው ሮው ለራሱ መኪና የገዛ ነበር በክራይ ቤት የነበርነው ቤት አልነበራቸውም ያንዱ ማድረግ ይችል ነበር እና ልጅ ያለው ግን ያንን የማሰብ አቅብ ስላልነበረኝ እኔ የፈለግኩትን ብቻ ጠየኩት ሳድግን እያደግኩኝ ስመጣ እድሜ እየጨመረ ሲመጣ አስተሳሰቤ ነገሮችን የሚቆጥርበት እና የማጋነዝበት ነገር እየተቀየረ መጣ ማለት ነው እና እኔ የማደግኩና እግዚአብሔር ረድቶኝ ልጆችን ወለልኩ ስለዚህ ሶስት ልጆች አሉኝ ታውቃላቸዋል ብዙዎቻችሁ እያስባለሁ የመጨረሻው ልጄ እዚህ እንደመጣን እኛ ገና ስራ እንዴት ነው የሚሆነው እንዴት ነው ሲሰሙ ስጥ የምንገባው ያን ብዙ ጥያቄ በምንጠይቅበት ጊዜ እሱ የሚጠይቀኝ ነገር በሚሊየን ነው ከሚሊዮን ና ከቢሊዮን በታች ሌላ ነገር ነውና ለረብቃ አንዳንድ ልጅነት እንዴት ጥሩ እንደሆነ ምክንያቱም የነገውን ነገር እንዴት አደርገን ፊገራውት እንደምናደርግ እርግጠኛ ባልሆንበት ሰዓት አባቢ ቢሊየን አለ ሚሊየን አለ ይለኛል እና ይገርመኛል ምንም ነገር ሲሆን ምንም መጠየቅ ነው የጠየቀውን ነገር ሁሉ እንደሚያገኝ ነው የሚያስበው እና የዛሬ ሁለት ሳምንት አካባቢ ቤቱን ቫኪም በየጊዜ አርጉ ይባላል በየተራ ማለት ነው እና ለረጅም ጊዜ ለረጅም ኢንደሴንስ ለነሱ ሶስት አራት ሳምንት ማለት ነው ሳልጠይቀው እሱና አሁን ደግሞ እሱ ቢሄኛው ባክ የሚያደጋ ያኛው የሚያጸዳል ማለት ነው እና ቁጭ ብለን በጣም ደስ ስላለኝ በቃ ሀያ ብር አወጣውኝና ደስ ስላለኝ ይሄን ለእናንት ሰጥ ይቻለ ከወድ ምጋ ተካፈላልኩት ከታላቀ ሚዲ ታላቁ ጋር ከዛ ነው አባቢ ያልወስድም አለኝ ያው አንዳንዶቻችሁ ስለምታውቁት ማለት ነው ልጁን ከዛ ገረመኝና ለምን ማተወስደው ደስ ብሎኝ ነው ደስ ብሎኝ ነው ከዛ አይ ብዙ ወጭ ያለብህና አልወስድም አለኝ በጣም ገረመኝ ከዛ እንደምን ውሰደው ተናረኩትና ወሰደው በቃ ከሴር ጋር ተካፈሉ አልኩት ሄደ ላይ ወጣና ወርተው ተመልሶ መጥቶ በቃ እንወስድም የዛን ቀን አሴርን ለእንትን ወስዶ ነበር ምንድነው ስሙ ያባተና የልጅ ጊዜ ነበረን እሱን ተወስዶ አላሁን ኔክስት ዊክ ደግሞ ያየሱ ተራ ነውና ያን ስለምታረክ አንድ ውስጥ ብሎ የምር ብሎ እንቢ ብሎ ሰጠኝ ቅርም እንደማለት ግን ግን ብሮ እና ከተጠቅኩት ማለት ነው በኋላ ረብቃ ልጅ ያደገ ማለት ነው ከዛ ከነበረበት ነገር በሚሊየና በሚሊየን ይጠራበት ከነበረው ነገር የተሰጠውን ነገር አይ ሐላፊነት አለብ ብሎ ያንን አደረገ አንድ ነገር ልጨምርና ከዛ ሙሉ ለሙሉ ደምልቴ የገባው ነው ይህ ክፍል ክፍል ነው እንደዚህ ላችሁ እንደሆነ ወይ እናንተም ልጆች ያሏችሁ ወንድም እህት ሲወለድ ያያችሁ ልጆች ልጅ እንደተወለደ ሳይንስም የሚለው እስከ ስድስት ወር የእናትን ጡት ይጥባ ወጠች ይሰጠዋል ነው የሚለው ምክንያቱም ደግሞ ዳይጀስቭ ምግብን የሚፈጨውና የሚያዋህደው የውስጥ ሰውነቱ ከወተት ሌላ ጠንከር ነገር መውሰድ ስለማይችል ታዲያ የውስጥ ሰውነቱ እየጠነከረ ሲመጣ እድሜው እየጨመረ ስድስት ወር ከዛም በላይ ይመጣ ሌሎች ተጨማሪ ምግቦች አብሮ እንዲወስድ ሐኪም ምንም ይመክራል ስለዚህ ለልጃችን በትንሹ በትንሹ እያደረግን ጠንካራ ምግብ እንሰጠዋለን ስለዚህ ያ ለሚያድገው ሰውነቱ ለአይምሮ እና ልጁ በትክክል ፋንክሽን እንዲያደርግ ስለሚረዳው ወተት ብቻ እየጠጣ ቢቀጥል ምግብ ባይበላ ሰውነቱ በሚገባ አያድግም አይምሮ ሌሎች የሰውነት ክፍሎቹ በሚገባ መስራት ያቆማሉ ከዛ ደግሞ ሲያልፍ ብዙ ንጥረ ነገሮች ስለማያገኝ አስፈላጊ ንጥረ ነገሮች ሚስ ስለሚያደርግ ደካማ ወይም በሽተኛ ይሆናል ስለዚህ ይህ ስላለው በወተት ሊቆም አይችልም ማለት ነው ሌሎች ልጆች ምግቦች ያስፈልጉታል ማለት ነው እና ልጅ ከወተት አልፎ የራሱን ምግብ መብላት ሲጀምር መጀመሪያ እናጎርሰዋለን ከዛ በኋላ ዲያን ራሱ መብላት ሲጀምር አሳዳጊው ጭምር ደስ ይለዋል ምክንያቱ ደግሞ አንድ ልጁ የሚያድግበት ነገር ያገኛል ሁለተኛ ልጁ እያደገ ነው ማለት ነው ብሎ አሳዳጊ ደስ ይለዋል ምክንያቱም እነዚህ የማደግ ምልክቶች ስለሆኑ ተጨማሪ ምግቦችን ጠንከር ያሉ ነገሮችን መመገብ ለእድገት አስፈላጊ ነው በሚለው ይህን ሀሳብ በዚህ ሀሳብ ዙሪያ ነው የሚያጠነጥነው ቅድም የተነሳውበትን ነገር ላንሳ ምን ብለናል እግዚአብሔር በህይወታችን ብዙ ነገር አርጎልን እዚህ ደርሰናል አሁን ደግሞ ከኮቪድ በኋላ ልንለው ነው ጌታ ቢፈቅድ ፖስት ኮቪድ ልንለው አደለ ስለዚህ ከዚህ በኋላ ያለውን ኑሮ እንዴት እንኑረው ማለፈው ያለፈው ኑሮ የኖር ነው ያለፈው ዘመን ኖረናል ዘመን አልፏል እዚህ ደርሰናል እግዚአብሔር ይመስገን እግዚአብሔርን እንዴት ከፍ እናደርገው እንዴት እናመስግነው በአንደበታችን በመዝሙር በእነዚህ ሁሉ እግዚአብሔርን እናከብረዋለን ግን ከዚህ ባለፈ የሚቀጥለውን ህይወታችንን እንዴት አልገ ኖረን እግዚአብሔርን እናክብረው ስለዚህ መልእክቴ በዚህ የተቃኘ ነው ማለት ነው እግዚአብሔርን እንዴት አድርገን እናክብረው እንዴት አድርገን ደስ እናሰኘው እግዚአብሔር ከሚደሰትበት ነገር አንዱ ብዬ ከዛ በኋላ በጸሎት ወደሚቀጥለው እንገባለን ማለት ነው ጸሊ እግዚአብሔር አምላካችን ሆይ እናመሰግንሃለን ስለ በጎነትህ ስለ ብዙ ምረትህ ቸነትህ ጥበቃ ሁሉ ተመስገን አቤቱ እግዚአብሔር ሆይ ስለረዳህን እንዲህ ባንነ ስለሰበሰብከን እናመሰግንሃለን አቤቱ እግዚአብሔር አምላካችን ሆይ የሚበጀንን ነገር ለእያንዳንዳችን በሚገባም መልኩ እንድትናገረን ለምናሃለን ይሄ እግዚአብሔር ሆይ ለእኛ ለህይወታችን ማይልስቶን እንዲሆን በኢየሱስ ክርስቶስ ስም በሚገባም መልኩ ተናገረን በጌታ በኢየሱስ ክርስቶስ ስም አሜን አንደኛ ቆሮንቶስ 13 ከ11 ጀምሮ ትዚላችሁ ከሆነ እንደዚህ አለን ልጅ ሳለው እንደ ልጅ እናገር ነበር እንደ ልጅም አስብ ነበር እንደ ልጅም እቆጥር ነበር ጎልማሳ ሆኜ ግን የልጅነትን ጠባይ ሽር ያለው አለ እዛው መጽሐፍ ላይ እንደዛው አንደኛ ቆሮንቶ ሶስት ላይ ያለ ከአንድ ጀምሮ ብታዩ እንዲላል እኔም ወንድሞች ሆይ የስጋ እንደመሆናችሁ በክርስቶስም ህፃናት እንደመሆናችሁ እንጂ መንፈሳዊያን እንደመሆናችሁ ልናገራችሁ አልቻልሁም ገና ጽኑ መገብ ለመብላት አትችሉም ነበርና ወተት ጋትኳችሁ ይላችኋል ይህንን እየተናገራቸው ያለው ወንድሞች ሆይ ብሎ ነው በጌታ ቤት ላሉ ሰዎች እግዚአብሔርን ለሚያውቁ ሰዎች ነው እየተናገረ ያለው ወንድሞች ሆይ ክርስቶስን ለምታውቁ ለእናንተ ነው የምናገረው ይሄ ነገር እና ሚላል። የሥጋ እንደመሆናችሁ በክርስቶስ ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም ገና ጽኑ ምግል መብላት አትችሉም ነበርና ወተት ጋትኳችሁ ይላል እዛ አንደኛ ቆሮንቶስ እዛው ወደታችሁ ረዶ ሶስት ላይ ሶስት ሶስት ላይ ገና ስጋውያን ናችሁና እስካሁን ድረስ ገና አትችሉም ቅናትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደላችሁምን እንደ ሰው ልማድስ አትመላለሱምን ደግሞም እኔ ጳውሎስ እኔ አጵሎስ ነኝ የሚለው ወደ ታች ታነቡ ታዋላችሁ እንደዛ እያላችሁ ለምን ትከፋፈላላችሁ ይህ ስጋዊነታችሁን የሚያሳይ አይደለምን ወይ እያለ ይናገራቸዋል ቅድም እንደተናገርኩት ይሄንን መልእክት ሲሰጠኝ በጣም ብዙ እንትናለሁ ከአንድ ጓደኛ ጋር በጣም ብዙ እየወረ እንደምንሸጥ አድርጎኝ እና ቤቴ ምንድን ነው ለዚያ ደረስከኝ እኔ ማን ነኝ ቀኑ ነው የመቸው በጣም ታገልኩኝ ለዛ ነው እስከትላትና ድረስ አልጨረስኩትም ነበር ያልኳችሁ እግዚአብሔርን እግዚአብሔር ደስ የሚለው አንዱ ልጁን ስንመስል ከዛ በቃ የተሻለ ከምንናገረውም በታችን ከምንላቸው ነገሮች በላይ ልጁን ስንመስል እግዚአብሔር ደስ ይለዋል ልጁን እንድንመስል ነው የትኛውንም የሚሆኑት ነገሮች በቃሉ የሚናገረን በህይወታችን የሚወጡት የምንወጣቸውና የምንወዳቸው ከፍታና ዝቅታዎቹ በሙሉ ልጁን ክርስቶስን እንድንመስል ነው ለዛ ነው እዚ ጋር ጳውሎ ሲናገራቸው ለቆሮንቶስ ሰዎች ያን ያላቸው ስለዚህ እነዚህ ነገሮች እየተናገር ያለው እነዚህ ያወቅኩት እነዚህ ነገሮች በእናንተ መካከል ስላሉ ነው ክርክር ጸብ እነዚህ ነገሮች በስጋ የሆኑ ሰዎች የሚያደርጓቸው እና እነዚህን ነገር ስለማይ በቃ ጠንከር ያለ ነገር ለሰጣችሁ አልቻልኩም ወተት መልሽ የጋትኳችሁ አይጠቅማችሁም ወተቱ አሁን ባላችሁበት ሁኔታ ግን ምርጫ ስለሌለኝ እሱን ሰጧችሁ በእርግጥ እግዚአብሔር ይመስገንኛ ባለፉት ሁለት አመታቶች በጣም ጠንካራ ጠንካራ ትምህርቶች እንደሰጡን እናስታውሳለን በተለይ በቨርቹዋል በነው እንትና አሁንም ይህን ማሳሰብ ለወላችን እንዲሆኑ ንፈልገው በዚህ መልኩ ነው እግዚአብሔርን እንድናከብር ከእሳት አኳያ ፈጠን ብዬ ለመሄድ ሞክራለሁ የምናውቀው ነው የሥጋ ሥጋ የተገለጠ ነው ብሎ ገላት አምስት አስራ ዘጠኝ ላይ ያለውን ነገር እናያለን የሥጋ ሰላም የተገለጠ ነው እርሱም ዝሙት ርኩሰት መዳራት ጣዖት ማምለክ መዋርት እንዲሁ ትር ብላልግን ሳይሆን እያንዳቸ እንዳቸውን በህይወታችን እንድናይበት ጭምር ቢሆን መልካም ነበር መዋርት ጥርክልክል ቅናት ቁጣ አድመኝነት መለያየደት መናፍቅነት ምቀኝነት መግደል ከፍ ያለውን ከፍ ያሉትም ዝቅ ያሉትም ነገሮቹን ያነሳና እነዚህ ሁሉ ስጋ ናቸው ይላል ስለዚህ ጳውሎስ በሙሉ ዘርዝሮ መጀመሪያ ላይ ባይጨረሳቸውም ግን እነዚህ ነገሮች ስለማይ ይጨንቀኛል ከፍ ያለ ነገር ሼር ማድረግ አልቻልኩም የራሱንም ቅድም ስቶ ምንድን ያለው እኔ በፊት እንደ ልጅ አስብ ነበር እንደ ልጅ ቆጥር ነበር አሁን ግን ጎልማሳ ሲሆን ያን ነገር ሽርር ያለው ስለዚህ ከመንፈሳዊ ነገር ጋር እያያዘ ነው የሚናገረው ከዚህ ሀሳብ ጋር የሚያያዝ ልክ እነዚህ እብራውያን ያለውን ነገር እንመልከት ብራውያን አምስት ላይ ከ11 እስከ 14 ነው ሀሳቡን የስለጻፍኩት እናንተ ልታዩ ትችላላችሁ በኋላ ስለ እርሱም የምንናገረው ብዙ ነገር አለ ጆሮቻችሁም ስለፈዘዙ በቃል ልተረግመው ጭንቅ ሆነብኝ ይላቸዋል ማለት ብዙ ምናገረው አለ ስለሱም ብዙ ላስተምረው የምችለው ነገር አለ ግን ጆሮቻችሁ ስለፈዘዙብኝ በቃል ልናገረው ጭንቅ ሆነብኝ ከጊዜው የተነሳ አስተማሪዎች ልትሆኖ ሲገባችሁ አንድ ሰው ስለ እግዚአብሔር ቃል መጀመሪያ ያለውን የህፃነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና የሚያስፈልጋችሁን ወተት ነው እንጂ ጠንካራ ምግብ አይደለም ቅድም ከነሳውት ሀሳብ ጋር ሚሄድ ነው ወተት የሚጋትሉ ህፃን ስለሆነ የጽርቅን ቃል አያውቅም እና ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹም ሰዎች ነው ያው እየተናገረ ያለውን ነገር እናየዋለን ማለት እንደገና ማለት የልጅነት መጀመሪያ የሰማቸኋቸውን እነዛን ስብከቶች ነው አሁኑም በቃ እንዲሰበኩ የሚያስፈልጉት ምክንያቱም ይሄ የሚለው አለማደግ ነው የማየው በዚህ ውስጥ ስላላደጋችሁ ጨነቀኝ ስለዚህ ያን ነገር ሼር ማድረግ ለእናንተ ከበደኝ ይላቸው እና ግን ይላል ጠንካራ ምግብ እኮ የሚሰጣቸው ሰዎች መልካሙንና ክፉውን ለመለየት በስራቸው የለመደ ልቦና ላላቸው ለፍጽሙ ዋኖች ነው ይላል እንግሊዝኛው የተጻፈው እንዲ ይላል በት ሶሊድ ፉድ ስ ፎር ማር ሁ ባይ ኮንስታንት ዩዝ ሃፍ ትሬን ዘምሰርቭስ ቱ ዲስቲንግዊሽ ጎድ ፍሮም ኤቨል ስለዚህ ይላል ጠንካራ ምግብ መመገብ የሚችል አሁን ምንድነው ሁሉም እኔም ምራሴን እግዚአብሔር በጣም በዚህ ውስጥ ስለተናገረኝ ጭምር ነው ከዚህ በኋላ የምኖረው ኑሮ እንዴት ልኑረው እንዴት አድርጌ ላመስግነው ከምዘምረው ከምናገረው በላይ በህይወቴ እንዴት አድርጌ እግዚአብሔርን ላክብረው ሰሰሰጠኝ እድሜ እንዴት አድርጌ አመሰግናሃለሁ ልበለው በሚለው እግዚአብሔር ለእኔን ጭምር የተናገረኝን ነገር ነው ልናንተም ሽርም አደርጋችሁ ጳውሎስ እንደዛ ነው ያላቸው። ደጋግሜ ያ በልጅነት የሰማችሁትን ነገር ያንን ነገር አሁንም እንቀጥልበት ሆይ አይጠቅምም ግን የሚያስፈልገው ጠንካራ ነው እንደ መቆየታችን በጌታ ቤት እንደ መቆየታችን ብዙ እንደ መጸለያችን የእግዚአብሔርን ቃል እንደማወቃችን በዛ ልክ አልሆናችሁልኝም። ስለዚህ ስለጨነቀኝ መልሽ ወተትን ጋትኳችሁ ምክንያቱም አልጠነከራችሁም ብጠነክሩማ ቀላል ነበር ቅድም ተናግሏል እነዚህ ምልክቶች የስጋ ትሮች ባልታዩባችሁ ነበር ይልና እዚህ ጋር ደግሞ ይመጣና ክፉና ደግን በማወቅ ራሳቸውን ልቦናቸው ትሬን ላደረጉ ሰዎች ነው ጠንካራ ምግብ የሚሰጠው ማደጋችንን በጌታ ፊት አንድ እርምጃ ከፍ ማለታችንን ከምናውቅባቸው ምልክቶች እነዚህ ዋና ዋናዎቹ ናቸው ሌላም ክፍል ላይ ብትመለከቱ ይህን ሀሳብ ታገኛላችሁ ይቀጥልና ዕብራውያን ስድስት ላይ ከዛ ቀጥሎ ወዳች ስለሚወርድ ስለዚህ የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ መጀመሪያ የሰማናቸውን እነዛ የመጀመሪያዎቹን ቃል ትተን እንደግ ነው ወደሚቀጥለው እንሂድ ወደ ፍጻሜው እንሂድ ይልና መሰረትን ደግሞ ደግመን እነስርት ምክንያቱም ያንን ቃል ደጋግመን ባነው ቁጥር መሰረት እንደገና የመስረት ያህል ነው ስለዚህ እነዚህ ደግሞ ይላል እነዚህ አሁን የተናገራቸው ነገሮች እርሱም ከሞተ ስራ ንስሐና በእግዚአብሔር እምነት ስለ ጥምቀቶች እጆችንም ስለ መጫን ስለ ሙታን ትንሣኤ ስለ ዘላለም ፍርድ ትምህርት ነው እነዚህ ነገሮች የልጅነት ትምህርት ናቸው የበሰለንትን ያሉበት ነገር አይደሉም ስለዚህ ደጋግመን እነሱን ነገሮች አንዳንዴ እንደዛ አስባለሁ ማለት በተለይ ብዙ ቆይታ ኢትዮጵያ ውስጥ ስለኖርኩኝ ያ ወደዛ ነው እንትን የማደርገው ማለት ለእኔም ቀለል ይለኛል ምክንያቱም እዛ ስለዛ ብናገር በዛ ውስጥ ራሃችንን ጭምር ስለምናይ ማለት ነው እና ቤተ የሚንማራቸው ትምህርቶች ብዙዎቹ አሁን ትድናለ ማድናን አልኩ ግን ኦልሞስት ትድናለ አይነት መልእክት ያንን አይነት ድሮ የሰማ ናቸው መጀመሪያ ጌታን የተቀበልንባቸውን አይነት ትምህርቶች ነው ደጋግመን ምክንያቱም ምን አስባለሁ ምናልባት ጨንቋቸው ይሆን በዛ ልክ አልመጣ ብለን ህይወታችንን ሲያዩ ከብዷቸው ይሆን ብዬ የምልበት ጊዜ አለ ያለማደግ ምልክቶች ሲታዩ ማለት ነው ቅድም መጀመሪያ ላይ ያነሳውት አንደኛ ቆሮንቶስ 13 እኔ መጨረሻውን ከ13 ቁጥር እንት ያደረኩት ሶሪ ሶስት አስራ ሶስትን ብንመለከት የተቀደው የተናገ ያለው ነው ግን ከዛ ፊት ብትመለከቱ ስለ ፍቅር ብዙ ይናገራል ስለፍቅር ስለ ፍቅር ነው የምናገረው ያንን ክፍል ስንመለከተው ማለት ምን ይላል በሰዎች መላእክት ብናገር ትንቢት ቢኖረኝ ሚስጥር ሁሉን እውቀትን ሁሉ ተራሮችን እስካፈስ ድረስ እምነት ቢኖረኝ ድሆችን ብመግብ ያለኝን ሁሉ ባካፍል ስጋይን ለእሳት መቃጠል አሳልፍ ብሰጥ ፍቅር ግን ከሌለኝ ከእንቱ ነኝ ማለት የፍቅር እውነት ነው ስለ ፍቅር በጣም ጠንካራ ነገር ነው የተናገር ያለው ግን ወደኋላ ወደ ታች ሲሄድ የሚናገረውን እንትን ብትመለከቱ ያንን ሀሳብ ግን ከዚህ ጋር ነው የሚያስረው ከልጅነት ጋር ያስረዋል እነዚህ ነገሮች በከፊል ይናገር በሙሉ የምናቃቸው ነገሮች አይደሉም በከፊል ነው ሚስጥርንም ምንም የምንላቸው ነገሮች በከፊል ነው የምናቃቸው ምን ይላል ግን ፍቅር ግን ሙሉ ነው የምናቀው ክርስቶስን ነው የምናቀው የተከፈለውን ዋጋ ስለምናውቀው ፍቅር እዚህ የምቻለም ኢቨን ተስፋ ፍቅር እውነት ተስፋ ፍቅር ይልና ፍቅር ግን ከሁሉ ትበልጣለች ይላል ግን እዛው ክፍል ላይ ስንመለከትም ይላል እምነትና ተስፋ እንኳን በላይኛው እንትን ይላል የማደግ ጥጉን ሲያመጣው እኛ ፍቅር ቀላል ያው እዚህ በምንገናኘው ነገር ያችን አድገን ነው የምናስበው ግን ፍቅር ክርስቶስ ነው የህይወት የማደግ በየጊዜው የምናደርግበት እንጂ እንትን የምናደርገው ነገር አይደለም ክርስቶስን ወደ መምሰል ስናደርግ የምንለማመዳቸው የእሱ የመለኮታዊ ባህሪ ተካፋዮች ስለሆንን ስለዚህ ይላል እነዚህን ነገሮች የሚነሱት አሁን ትንቢት ምናምንላቸው የጸጋ ስጦታዎቹ እነሱ የመብሰል ምልክቶች አይደሉም በከፊል ናቸው እና ያንን ነው ከዛ ጋር እየይዘው ነው ስለ ልጅነት እንደዛ ነበር የማስበው አሁን ግን አይደለም ከዛ ከፍ ብያለው እያለ ነው እንትን የሚያደርገው ከዚህ ጋር የሚሄድ ሌላ ክፍል ሁላችንም የምናውቀው እዚሁ አካባቢ ስለምንቆይ አንደኛ ጢሞቴዎስን አራትን ከአንድ እስከ 16 አላነበውም እናንተ አንብት የምፈልገውን ነገር ብቻ አነሳለሁ ግን ከዚህ ጋር ስለሚሄድልኝ ይናገረዋል ይህ ጳውሎስ ለጢሞቴዎስ ሲመክረው ይህ ናርግ ይሄን ናርግ ከአሮጌቶች ተረትራቅ ማአት ነገር ከተናገረው በኋላ የምፈልገው ቦታ ለምታ ስለምናቀው ቃሉን ከጊዜ ማኳሪያ እንድንጠቀምበት ብዬ ነው ጊዜውን ቁጥር ሰባት ላይ እግዚአብሔርን ለመምሰል ግን ራስህን አስለምድ ይለዋል ከዛ ቁጥር ስምንት ላይ ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና እግዚአብሔርን መምሰል ግን እያሁንና የሚመጣውን ህይወት ተስፋ ስላለው ሁሉ ነገር ይጠቅማል ይላል እግዚአብሔርን ለመምሰል ራስህን አስለምድ አንዳንድ ነገር እሰማለሁ በጣም እኔ መጽሐፍ ቅዱስን ከሆነ በላይ መንፈሳዊ አላደርገውም ያለውን ነው እሱንም ከተቻለ መኖር መልካም ነው እኛ አንዳንዴ በጣም መንፈሳዊ ስንሆን ከእሱም ከፍ አንዳንዴ ያንስብርና ከፍ እናደረገዋለን ስለ ክርስቶስ የተጻፈው ነገር ካለ የሆነ የምንስለው ነገር ስላለ ወደዛ ካቴጎሪ ውስጥ እንደፈለግ ወደዛ እንወስደዋለን መጽሐፍ ቅዱስ የሚለው እውነት ነው ሰውነትን ለሰጋዊ ነገር ማስለመድ ለጥቂት ይጠቅማል። ስፖርት ስንሰራ ምግብ ዳይት ስናስተካክል ይጠቅማል የትኛውም ይጣቀማል ነገሮች ሁሉ ይጠቅማል ግን ሚላል ለጥቂት ይጠቅማል ይልና እግዚአብሔርን መምሰል ግን ያሁንና የሚመጣውን ህይወት ተስፋ ስላለው ነገር ሁሉ ይጠቅማል ምናልባት እግዚአብሔርን መምሰል በሰማይ ላለው ነገር ብቻ ይጠቅማል ብላችሁ ከሆነ መጽሐፍ ቅዱስ እንደሱ ያለው የምንማራቸው አንዳንድ ጊዜ በአጋጣሚ እንትን ነ ነገር በጣም ሲጎተቱ ባላንሱን የሳቱ ነገሮች ናቸው እግዚአብሔር በምድር ስንኖር እሱ እንድናከብርበት ያስቀመጣቸው በረከቶች ሁሉ እግዚአብሔርን በመምሰል ይገኛሉ እግዚአብሔርን መምሰል ምናልባት አሁን በምድር ላለው ከፍታም ዘግታም ሊሆን ይችላል በዛ ውስጥ ያለው ፉልፊልመንት ክርስቶስን በመምሰል ያለው ፉልፊልመንት በምን እንደምገልጸው አላቅ ማን ነው ፓስተር ቃል ለዛ የሚሰጠኝ ቃል ካለ ጥሩ ቃል ለሰው ልጅ ትልቁ ነገር ፉልፊል ሆነው ማለፍ ነው ሀብቱም ገንዘቡም አስፈላጊ ሊሆኑ ይችላሉ እናቸውም እግዚአብሔር እስከከበረበት ድረስ እነዛ ነገሮች ፉልፊልመንት ያመጣሉ ሮጦ ሮጦ ሁሉን በእጅ ይዞ ድነን ሁልፊል ሳንሆን ማለፍ ግን ትልቅ ይሳራል ፍሬ ቢስነት ትልቅ ይሳራል አንዳንዴ አስባለሁ እንዲህ ይለዋል ግን እችን ልበል ይህን እዘዝና አስተምር በቃልና በኑሮ ቁጥር አስራንና አስራ ሁለት በፍቅርም በእምነትም በንጽህናም ለሚያምኑቱ ምሳሌ ይሁን እንጂ ማንም ታናሽ የዝነትን አይናቀው እየተናገረ ያለው በቃልና በኑሮ ኑር ምናምን እያለ ያለው ኖ በቃልና በኑሮ በፍቅርም በእምነትም በነጽህ ምናምን ለሚያምኑት በቤት ውስጥ ላሉ ጭምር በቃልና በኑሮ መኖርን ማመን ራሱ ትልቅ ነገር ነው ያው ዘመኑ አስቸጋሪ ስለሆነ ማለት ነው እና አንዳንዴ መዝሙር ስንዘምር እንዲላሉ ማለት ክርስቶስን ልቅድም ያነሳናቸው ነገሮች ለሊት ውጭ እያደርኩ አይነት ነ እኔ አንዳንዴ ውጭ ዬ እንትን መዝሙር እንትን እያደረግኩ ሲዘመር እንትን አደግና እያዳመጥ ስለምዘምር ጭንቅ ይለኛል ከዛ ከጎን ያለውን ሰው እንዳላሰናክለው ደግሞ ፈራለሁ ምክንያቱም እኔ ጌታን ወዳለው ግን እንቅልፍ አጥቻ ማለት ላጣቆ ይችላሉ ደስ ብሎኝ ግን ቢሆንልኝ የምጸለየው ጸሎት ነው ያኛው ሆኛለው ብዬ የምዘምረው አይደለም ብሆን በኑሮ በመሰክረው ልክ እነዚያን ነገሮች በኑሮ ብንኖርና ብንመስለው እንዴት ደስ ባሰኝ ነው ፈለግኩ ፍቅርሃን ገበገበኛ ነገር ልክ ልጅ ኦኬ ምንም ችግር የለውም። ደስ የሚል ነው ግን ማለት ብሆን ያን ምጸሌው ጸሎት ነው የሆንኩትን አይደለም ስንሆን መኖር ቀላል ነው መናገር እና እግዚአብሔርን መምሰል ነው። እግዚአብሔርን መምሰል ቅድም እንደተናገነ ወላጅ ልጅ ከወተት ወደዛ ሲመጣ ደስ ይለዋል እንዳልነው እግዚአብሔርን ልጁን እየመሰንለን ስንመጣ ደስ በህይወት ጎዳናዎች እግዚአብሔር ፈቅዶ በመኖት አና በመኖር ነገሮች ሁሉ አላማው ልጁን እንድትመስል ሌላ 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 እንትን የለውም መጽሐፍ ቅዱስን እንደዛ ነው የሚያል የሚወደኝ ቢኖር ተዛዘን ኢቭን ሌላ ነገር ያስፈልገው ቅደም እንዳልናቸው አይነት ነገሮች ሁሉ አልነጋ ላይ ይመጁ ዳስ ኦል ጎድ ከተቻለ ከሆነ ማለት ነው ግን ተዛዙን ከተጠበቀ ዳስ ዋት መኖር ከተቻለ ከምንናገረው ያለፈ ህይወት መኖር ከቻል ከዛ በላይ የሚፈልግብን ነገር የለም ከተቻለ ማለት ነው እሱ ያው የሚያታግለን እሱ ስለሆነ ሰውን ስታየው የግባት በቃልና በኑሮ ስኖር ስናድግ ሰውን ስናይ ሰውየውን ሳይሆን በእግዚአብሔር አምሳል እንደተፈጠረ እናዋለን ይቀለናል ከየትኛውም ሰው ጋር ኮሚኒኬት ማድረግ የትኛውንም ነገር መቀበል መራራት ማዘን እነዚህ ነገሮች የክርስቶስ ባህሪዎች ናቸው እሱን ለመምሰል በምንሞክረው በዛ ሁሉ በምንለማመደው ለምድ ውስጥ እነዚህ ነገሮች ለእኛ ማድረግ ያለን ሰምድን ሳየው ክርስቶስን ና ጀጅ አላደርገውም ከነ ድክመቱ ክርስቶስን በሱ ውስጥ ያለው የሞተለትን ያዳነውን ታያሉ ክርስቶስን ለመምሰል በሚሄደው በዛ ጉዞ በዛ ፕሮሰስ ውስጥ ስታያወራራለት ደግሞ ባየኸው ጊዜ ታብረተዋለ ጸልለታለ አትንቀውም ታንሰዋለ ክርስቶስ ለአንተ ወይም ለአንቺ እያሳየውን ፍቅር ሰጨዋለሽ ሰጠዋለህ ክርስቶስን የሞደደ ብዛት ብዛት በዚህ ይገለጣል ሰመኑ በጣም አስቸጋሪ ነው ሰው በገንዘብ ፍቅር የተነደፈበት ከእግዚአብሔር ይልቅ ተላን የሚወድበት የተነካ ሲመስለው የክርስትናውን ጭን ብለው ልቆ ባሮጌ ማንነቱ የሚገለጥበት ጠብንም ሆነ ክርክር አድመኝነት መለያው ያደረገ የክርስቶስ ምጽት በህይወት ሳይሆን በቃል የሚተነተንበት በዚ አንዳንዴ እንዲያን እንትን ክርስቶስ ይመጣል ብለን እናምናለን ጥያቄ ለኝ እጃ ብላ ግን ለማ ክርስቶስ ይመጣል እጅል እውነት ነው ኖ ዳውት እንደ አንዳንዴ ግን ጠይቃለሁ በድርጊት ግን ነው ይመስለኛል የክርስቶስን መምጣት በአንደርስታንዲንግ ችግር የለብንም በኑሮ ግን መምጣቱን የካድ ነው ይመስለኛል የረሳ ነው ምክንያቱም የምንኖረው ኑሮ ክርስቶስ እንደሚመጣ ስላልሆነ ከአንድ ጓደኛ ጋር ባለፈው እያወራ እንደዚህ ያሉ ያ ማለት እኛ ኤቲስቶች አደለንም ግን አሁን የማየው ነገር በድርጊት ግን እንደዛ እንመስላለን ምክንያቱም እግዚአብሔርን ማመን የሚለው ነገር ከአንድ በት አልፎ አላየውም አለኝ የሆነ ጓደኛ ማለት ቃሉ ጥሩ ባይሆንም ማለት ነው እግዚአብሔር መፍራት እግዚአብሔር መምሰል ብሎ ማስተማር የከበደበት ዘመን እንደዚህ ያለ እኔ ልጅ እያለው ይሄ እንደውም ስብቀቱ በአብዛኛው ከዚህ ጋር የተያዘ ነው አሁን ደግሞ በጣም የከበደበት ጊዜ ይመስለኛል እና መጽሐፍ ቅዱስ ብዙ ቦታጀምስን ከርብቃ ጋር ከቤተሰብ እያጸና ነው ብታወሩ ምንለ ስለ ሱ ልናወራችው ይችላል ምን ይላል ስለ ጥበብ እንኳን ሲያወራ ብዙ ጊዜ የእኛ መለኪያዎች ከመጽሐፍ ቅዱስ የተለዩ እንደሆነማለትቆብ 13 ላይ በአጋጣሚ ነው ያደረግኩት ከእናንተ ጥበበኛና አስተወይ ማነው በመልካም አኗኗሩ ስራውን በጥበብ ዋነት ያሳይ ይላል ማለት ጥበብ በእግዚአብሔር ንድ የሚገለጠው ክርስቶስን በመምሰል በኑሮ ነው ለማለት ነው እዛ ላይ እንትን ለማድረግ ሀሳብ የለኝም ታዲያ እነዚህን ነገሮች እንዴት አድርገን በህይወታችን እንተርጉማቸው ትንሽ ሉሳልኦልሞስት በአምስት ጉዳይ ነው ወስደር ያለኝን ነገር በፍጥነት ለመጨረስ ሞክራለሁ ስለዚህ አሁን ቅድም ያነሰዋቸው ሀሳቦች አሉ ማለት ድነን እያለ አሁን ለእናንተ ኢያሱስ ድናል ብላችሁ እኔ ኪሳራ ይመስለኛል ማለት ኪሳራ ኢኖሰንስ ኢየሱስ ያድናል ጊዜ ግድናችኋል ወደሚቀጥለው መንገድ የሚወስደን የልጅነቱን ቅድም የተባለውን ነገር ደግሞ ባይነገረን ከዛ ደግሞ ችግር የለው ማለት በጸጋው ድናሃል እንደፈለግ ኑር አይነት የሚመስል ስለዚህ የክርስትና ኑሮ መኖር ብዙ ትርጉም የለውም አይነት ነገር እኛን እያልኩኛ ያለውን ግን በአጠቃላይ እንደዚህ አይነት ነገሮች ይታያሉ አንድ ጓደኛ አለኝ እንደውም ጨከን ያለው ሰው የማይራራው ሰው አሁን ያየሁት አለኝ በቤተ ክርስቲያን ውስጥ ነው ምክንያቱም በስራ እንደምናድን እንደማንድን ስለምናውቅ ያን ነገር አቢዝ ያደረግ ይመስለኛል ኑሮ እኛ ጋር ጥያቄ ያለ ምክንያቱም እንደዳን ስለምናውቅ መራራትን ልክ ጌታ ስንቀበል ስለሱ መጣበታለን ከኛ ውስጥ የወጣ እስኪመስለኝ ድረስ ክርስቶስ አንዱ የሚታወቅበት ኳሊቲው መራራት ሆኖ ሳለ መራራት ከክርስቲያኑ ድቡስ የወጣ እስኪመስል ድረስ ምክንያቱም በተንሻፈፈ መልኩ ወንጌል ስለሰማ ማለት እንትያ ነው የተቀሩ በየትኛው መልኩ ወይ ሰዎች ትሬን ያደረጉን ያሳደጉበት መንገድ በእንደዚህ አይነት መልኩ ስለሆነ ስራ ትርጉም የለውም ብለን ግን መጽሐፍ ቅዱስ የሚለው እንደዛ ነው በቃልና በኑሮ ክርስቶስን ምሰል ሲል ከአንድ በት አለ በኑሮ ክርስቶስን ምሰል መዳናችሁን በየቀኑ ፈጽሙ ክርስቶስን ንምሰል ሲባሉ ይጠጥርባቸዋል እንዲህ አይነት መልክቶች ሲመጡ በጣም ይጠጥራሉ ነው በጸጋው ድነናል በጸጋው ማ ድንናል ድናን እኮ ነው አሁን ስለ ወንድሞች ነው እያወራን ያለ ነው ስለ ዳኑ ሰዎች ነው እያወራን ያለ ነው የክርስቶስን መከተል ትልሙ ወይም መጨረሻ ትኑ እርሱን መምሰል እንደሆነ ዘንግተነዋል በትንሽ ነገር እናኮርፋለን ከህብረት እንርቃለን ሌላም ሌላም በጣም በጥቂቱ በዚህ ላይ ማለት የምፈልገው ክርስቶስን መምሰል የተሰጠ ለሁላችሁም ነው የእግዚአብሔር መንፈስ ጌታን ስንቀበል አውቶማቲካ ሰቶናል ሰጥቶናል ሁለተኛ ጴጥሮስ አንድ ላይ ያ ነው መልእክቴ ወደ ማጠቃለል እየመጣሁ ነው እንዲህ ነው የሚለው መልእክቱን ብዙዎቻችን እናቀዋለን በኢየሱስ ክርስቶስ ጽድቅ ካገኘ ነው ሁለተኛ ጴጥሮስ ምዕራፍ አንድ ላይ ከመጀመሪያ ጀምር ታነቡ ትችላላችሁ ቤት ስትሆኑ በክርስቶስ ኢየሱስ ጽድቅ ካገኘ ነው ጋር የተካከለ የክብር እምነት ላገኙ ነው ይላል በአሁኑ አባባል የጌታን እንደ ግላ ዳኛቸው አድርገው ለተቀበሉ እንደማለት ነው ቁጥር ሁለት እና ሶስት ላይ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለህይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ክርስቶስ እውቀት ጸጋና ሰላም ይብዛላችሁ ምን ይላል የጠራንን በማወቅ በህይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን ዘመመን ክርስቶስን ስንቀበል ይሄ ነገር ለሁሉም ተሰጥቷል ይላል ከዛ በአለም ካለፈው ጥፋት አምልጣችሁ በመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ እጅግ ታላቅ የሆነ ተስፋ ሰጠን ይላል ስለዚህ ከሱ ከመለኮት ባህሪ ውስጥ እሱ ጋር ያለው ነገር ሁሉ ለእኛ ተሰጥቶናል ክርስቶስ እንድንመስል የሚያስፈልጉት ነገሮች ሁሉ አንድ ግማሽ ብናን አለ ሁሉም ተሰጥቶናል ነው የሚለው ከዛ በኋላ ይህንን ብሎ እንደዚህ አላላቸው እንግዲያው ጸጋው ስላለ እንደፈቀድክ ኑር አላላቸው እንደፈቀዳችሁ ኑሩ አላለ ነው ወይም ክርስቶስን ለመምሰል ትጋት ማድረጋችሁ በራሳችሁ ለመጽደቅ ወይም አለመጽደቅ ይቆጠራ ስለዚህ አትሞክሩት አላለ ነው ስለ ትጋት ስለ ዲሲፕሊን ስለመለማመድ ሲነሳ አውቶማቲካሊ ጀስቲፋይ ራሃችን የምንሸፍንበት አንደኛው ያጋጠሙኝ ነገሮች ምንድን ነው ኖ በጸጋው ነው ኖ እንደዛ ያላቸው እነዚህ ነገሮች ሁሉ ለሁላችሁም ተሰጥቷችኋል ይልና ከዛ በኋላ ነገር ግን ይላል ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነት በጎነትን ጨምሩ ስለዚህም ምክንያት ነፃናችሁ እንደፈለግን መኖር እንችላለን ሳይሆን ያላቸው ትጋትን እያሳያችሁ በእምነታችሁ መጎነትን ልጅም በሆን እንዴት እንዴት ትጋት እንደነበራቸው አስታውሳለሁ ክርስትና እንዴት ትጋት እንደነበር አስታውሳለሁ ክርስትና በጣም ቀለል ክርስትና ከው ቀላል ነው ጌታ ኢየሱስ ቀላል አድርጎታል ከዛም ደግሞ በጣም በጣም አቅልለ ትክክል ባይሆንም የቀለለበት ስለዚህ ስለ ትጋት ኢፈርት ዲሲፕሊን ዴሊጀንስ መጽሐፍ ቅዱስ ይናገራል ክርስቶስን ለመምሰል እንዲሁ በሆን ነገር መጀመሪያ እንደተቀበድነው ህይወት አይደለም ልምምድ አለው ትጋት አለው የሚል ሀሳብ አለው ስለዚህ ስለ ትጋት የሆን ነገር ሳነብ ያገኘት ትጋት ሰዎች ህይወታቸውን በመርህ ወይም በአግባቡ እንዲመሩ ያደርጋቸዋል ትጋት መስዋዕት ማድረግን ይጠይቃል ትጋት ልምድን ወይም ልማድን በብዙ ጊዜ ስለነማመደው ደግሞ ሳናስተውለው ብዙ ሳንጨነቅበት የየለት ኑሯችን ወይም ማንነታችን አለ ካራክተር ቢልድ የሚደረገው በዛ ትዚላችሁ ነው እያንዳንዶቻችን ልጆች እያለ ወላጆቻችን የሚነግዱን ነገር ነገሮች ነበሩ ይህን አታርክ ኮንሲስተንት ሆነው እንዳናደርግ ወይም እንድናደርግ የሚነግሩ ነገሮች ካደገ ልጆች ከወለድም በኋላ የእኛ ባህሪዎች የማንነታችን መገለጫዎች ሆኖ እናገኛቸዋለን ልማድ ሰው ሲፈጠር ትሬንድ እንዲሆኑ ነው የተፈጠረው እግዚአብሔርን በፈጠረው በዛው መልኩ ነው ሰዎችን የሚሰራቸው ስለዚህ መስረቅን ማጭበርበርን የሚጸየብ ቤተሰብ ያሳደገው ልጅ ሲወርቅሲያድቅ እነዚህ ነገሮች ብዙ የሚያስጨልቁት አደለም ያ የከበደው ፋሚሊ ስትሪክት ሆኖ በእንደዚ ነገሮች ላይ ዲሲፕሊን ያለው ልጅ ካደገ በኋላ ከሌላ አይነት ጓደኞች ጋር ንት የሚያደርግ ሁልጊዜ ያ ነገር ከውስጡ እስኪወጣ ድረስ ይጨንቋል። አንድ ጊዜ ከየአብዬ ጋር እየርቋድ ኢትዮጵያ ውስጥ ነው ቀይ መብራት ይበርቶ ሁሌ ቀይ መብራት ሲበራ ማታ መኪናም ባይኖር እንቆማለን እና ሌሎች እያለፉ ይሄዳሉ ከዛ በጣም ግራ ስለገባው አንድ ቀን አባቢ ለምንድን ነው እኛ በቀይ እንትን ሲሆን እንቆመው አለኝ ማታ ነው ሰውዬች እየሄዱ አደለሙ አይ ህግ ነው እኔ ህግ ማከብረው ትራፊክ ስላለና ስለሌለ አይደለም አልኩት ከዛ በኋላ ግን እሱ እያለኝ ሌላ ቀን ምን አለኝ አባ ብኛ ብቻ ህግ የምናከብረዋለኝ ማለት ነው ከዛ እንደኔ ጥሶ የሚሄደውን አባት ከኋላው መኪና ልጅ አስቀምጦ የሚሄደው የሚያፈራው ልጅ ይሄ አይነት ነገር ትራፊክ ህግ በሌለ ጊዜ አስከባሪ በሌለ ጊዜ ህግን መጣስ ስ ኖርማል ብሎ ነው የሚያደ በክርስትናም ነው የተሰጠውን ነገሮች ፕራክቲስ ባላደረግ ናቸው ልክ ያ መሪ ይሆናል እና ነገሮችንትን ለማድረግ አስ እንግዲህ እችን ነገር ልናገር በጣም ክሪቲካል ስለሆነ ምናልባት ለቤተ ክርስቲያንም ጭምር ስለሚጠቅም የሚለው ምንድን ነው ሰው በእምነታችሁ በጎነትን ነው የሚለው ይሄኛው ከእውቀት በፊት የመጣ ነገር ነው እና ምንድን ነው የሚለው ጌታን ስንቀበል አይታችሁ ነው አውቶማቲካሊ ኮራፕት ያው በጌታ ባልሆነ ጊዜ ኃጢአት አይምሯችንም ኮራፕት ስላደረገው ሌሎቹ እነዚህ ክፉ ነገሮች ሁሉ በሰዎች ውስጥ አይምሮስ ሊኖሩ ይችላሉ ዘሞመንት ግን አይታችሁ እንደ ሰው ጌታ ሲቀበል እንደተቀበለ ሀጢኝ እንትን ያደርገዋል ግል ሲቀበል ይሆናል የትኛውም ነገር ሀጢአት እንደሆነ የሚያስበው መንካት አይፈልግም ኢቭን ክፉ ሲሰሩ የነበሩ ሰዎች አጋጥሟቸው ከሆነ ብዙ ሰዎች ጌታ ሲቀበሉ ከልጅነት ጀምሮ አጋጥሞኛል ዘመንት ሌላ ሰው ነው የሚሆኑት ሁሉን ነገር ነው የሚጸየፉት አቅም እንኳ ሱስ ቢያቅታቸው እየተቸገሩ ኃጢአት እንደሆነ እየቀፍፋቸው ነው የሚያደርጉት ንጹህ ያ የነበረው ያጡት ህሊና ክርስቶስን ስንቀበል መልሶ ያን ነገር ስለሚሰጠን ከዚያ እነዛን ሰዎች እንወስዳቸውና ያንን የሆን ንጹህ የሆነውን ህሊና ክፉ የሆነ ነገር እንከትበታለን ማ ጌታን የምናቀ ጌታን የተለማመድን አንድ የሆነውን ነገር ልንገራቸው አንድ ጓደኛ እንደዚሁ ጌታ እንደተቀበለ የሚያስተምረው ሰው ሲያስተምረው አያየና መጣና አንድ ቀን ገቤ ቤተክርስቲያን ውስጥ መተማመት አለ እንዲ ያለ ምን ነው ስለው አይ ፓስተሩ እንዲ እንዲ ያደረገ ብሎ ያው በሱ ቋንቋ ሲቦጭቁት ነበር ይህ ሰው ከሌላ እንትን የመጣው ጥሩ ካልሆነ ባክግራውንድ ነው የነበረው ህይወት መልካም አልነበርም ዘመመት ግን ጌታን ሲቀበለው ያ የተሰጠው ንጹህ የሆነው ያ ነገር ስለተመለሰለት ያ ነገር ከበደው ቤተ ክርስቲያን ሰዎች ጌታን ሲቀበሉ እኛም ቢሆን የምናገኝ ለምን ሰጣቸው ሰዎች ጥንቃቄ ማድረግ መልካ እነዛ ነገሮች የሚመጣውን ትምህርት ለመቀበል ያለውን በጎ ህሊና ስለሚያበላሹ ለስንት ሰዎች በኑሯችን በንግግራችን መሰናክል ሆነ እንደሆነ በማወቅም ባለማወቅም ስንቶችን ከጌታ ቤት አስወጥተን እንደሆነ ምናልባት ካልወጡ ደግሞ ክርስቶስን እንዳይመስሉ እንቅፋት ወነባቸው እንደሆነ አላውቅም እኔ ራሴን ስጠይቅ ነበር የምንጠየቀው ሰውን አሰናክለን ከጌታ ቤት ስናወጣው ብቻ አይደለም በእኛ ምክንያት ክርስቶስን እንዳይመስል በከለከል ነው እንቅፋት በሆነው ነገር ሁሉ እንጠየቃለን ብዬ አስባሉ በኑሯችን ለስንቶች ምስክር ሆነናል ከምናገረው ነገር ይልቅ ሰዎች የሚያውቱን ህይወታችንን ኢሚቴት ያደርጋሉ በተለይ በጌታ ቤት ቆይታችሁ አዲስ ሰዎች ሲመጡ እናንተ እንደ መልአክ ነው የሚመለከቷችሁ እኔ እንደ መልአክ ነው የሚመለከቱ የምኖረው ኑሮ እያንዳንዱ ነገር ትክክል ነው የእግዚአብሔር ቃል እንደዛ እንደሆነ ቢታሰቡ በኑሯችሁ በቢሮችን በልጆቻችን ፊት የምኖረው ኑሮ ሌላውን ሰው ኢምፓክት ያደርጋል የተብላሸን ህሊና እግዚአብሔር ሮስተር ባደረገላቸው ያንኑ ነገር እንዲጠብቁ ነው ትጋት አድርጉ ሚላቸው ጠብቀው ንጹህ አይምሮህን ጠብቀው ትጋት አድርግ በጎነትን ክፉና ደግን መለየትን ያይተሰጠን ንጹህን ነገር ጠብቀው ለዛ ለዛ ሰዎች ሲመለሱ ክፉና ደግን አውቶማቲካ እንትያን ልክ እንደሆነ ነገር ነው የሚሆኑት ስለዚህ ከዛ በኋላ ምን ይላል ራስን ምንድነው ከዛ በኋላ እውቀት ጨምር ይላል እውቀት ማለትሁን ዶክትሪኑ እንዲህ የምንማራቸው ነገሮች በሙሉ ከዛ በኋላ የሚመጡ ነገሮች ናቸው እነሱ ላይ ደግሞ ሲሆን እውቀት ከሌለ ስናቅነዋለን አንድ ነገር የሚቀጥለው ንት የምናደረገው ከዛ ራስን መግዛትን ኦኬ በሆነልን ምንድነው ለው በዚህ እውቀትን ጨምሩ በሆነልን ነገር በተረዳነው ልክ ደግሞ ራስን መግዛት እውቀትን በገባን ቁጥር ራስን መግዛት አንድ ነገር ችን መልና ጨርሳለሁ ጨርሻለሁ ባይዘይ ቴንኪ ዩ ስለሰጣችሁኝ ጊዜ በጣም በጥርፍ እንደልኩኝ አውቃለሁ ያለ እውቀት ራስ አይገዛም። እዚ ጋር የተቀመጡት ነገሮች ባይዝዌ በተራ ነው የተቀመጡት እና ለምሳሌ ምግብ አሁን ባለንትን ሀኪም ኖ ይህን ስትበላ ይህን ያመጣባል ይህን ቀንሰው እውቀቱ ሲኖረን ማለት ነው ልጅ እያለን ይፈለግን ነው ምበለው ኢቨን እውቀቱ ከለ በፊት ከመመጣቱ በፊትም እንደፈለግን ነው የምኖረው ግን አሁን ስፖርት እንቅስቃሴ አደርግ ምክንያቱም እንዲያን ነገር ያመጣል ስኳር ስታወዛ ይሄ ይሆንባል ይሄ ሲሆን እንዲሆንባል ሲባል እውቀት ስለሚኖረን ከዚያ የሚቀጥለው አይዘር እንደፈለገ ሆነን ያኛውን ነገር መሆን ይመጣባል የተባለውን ያለበዛ ደግሞ በራሳችንን ገዝተን ከነዛ ነገሮች መራቅ ስለዚህ የሚቀጥለው የእግዚአብሔርን ቃል ማንበብ መትካት አንደርስታንድ ማድረግ መማር የተማነው ነገር ላይ ደግሞ እንዲሁ ያመጣም ትጋት ያስፈልገዋል አሁንም ራስን መግዛት ማለማመድ በአንድ ጊዜ ሁሉ ነገር ድሮፓ እናደግም ማል ቅድም ያነሳትም ምሳሌ ስለ መጉብም ቢሆን ጊዜ ይፈልጋል ራስን መለማመድ ና ራስን መግዛት ይጠይቃል ያ በሆነ ጊዜ አንድ ስቴፕ ወደ ላይ እንመጣለን ልክ እነዚህ ነገሮች ሲሆኑ ወደ ጎልዲነስ እግዚአብሔርን መምሰል ያው እዛ ውስጥ ጊዜ ስለሌለ ዲቴሉን አልሄደበትም ስለዚህ ይሄንን ላለው ከኮቪድ በኋላ ያለውን ዘመናችን እግዚአብሔር የጨመረውን ይሄንን እድሜ ሌላ ነገር መጥቶ እንደገና እንዳንጸጸት ወይኔ ይሄኛውን የሰጠኝን ጊዜ በአግባቡ የተጠቀምኩበት ኖሮ እንዳንል እግዚአብሔርን መምሰል እነዚህ ፕሪንሲፕሎች ዲሲፕሊኖች በህይወታችን በኑሮ ክርስቶስን ብንመስለው መልካም ነው ምን ይላል የዚህ ሁሉ ነገር ግን መጨረሻ ላይ እነዚህን ነገሮች ቁጥር ስምንት ላይ እነዚህን ነገሮች ለእናንተ ሆነው ቢበዙ በጌታችንና በኢየሱስ ክርስቶስ እውቀት ክርስቶስን የማወቃችሁ የዛ እውቀት በዛ እውቀት ስራ ፈቶች ፍሬብሶች እንዳትሆኑ ያደርጓቸዋል ይልና ቁጥር አስር ላይ ስለዚህ ወንድሞቸው መጠራታችሁና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጋት ብሎ ተናግሮ ነበር ከፊት ይልቅ አሁን ደግሞ እንደገና እዛ ደርሳችሁ ከፊት ይልቅ ትጉ እነዚህን ብታደርጉ ከቷ ይሄ በራሱ ትልቅ ራሱን የቻለ ሙሉ ያንድ ቀን አንድ ሰዓት ወይ ከዛው ላይ ስብከት ነው ግን አሁንም ለእናንተም ለኔ የምተወላችሁ ነገር የለም ከዛሬው ጀምሮ እግዚአብሔር በሰጠን እድሜ ቅድም ባመሰገንበት እዚህ ደርሰናል ባል ነው እድሜ እግዚአብሔርን መስለን ፍሬያማ ሆነን ለመኖር እንትጋ አሁን ቃሉ ጋር እንትጋ ክርስቶስን ለመምሰል እንትጋ ያ ከጸጋ ጋር መጽሐፍ ቅዱስ የሚለው ትዛዝ ስለሆነ እግዚአብሔር የባርካችሁ ስለወሰድኩት ጊዜ ይቅርታ በዚህ ርዕስ ላይ አይ ፕሬፈር ማለት ፓስተር መጥቶ ቢጸልይልን bye